ምናያለው አዳምና ገሌ የተባረሩት እንደው ሲንግሬ ሲሻሙ ነው። እኛም አገር አቋርጠን ስንት ሺህ ማይልስ እንደሞቃዲሾን አልፈን ደረሰ መጣ ነው። ዳቦ ተከትለን እንጀራ ተከትለን ሩዝ ተከትለን እና የምግብ ጉዳይ ብዙ ያባያለንና ጠቅላላ ያለ ሀሳብ እሰጣለሁ። እኔ ሌላ ላስተምርላ ኢህአዴግ ያሰቡት ነበር ወደ ነገር ዘውረዋለ። በዚሁ ጉዳይ ላይ የኢህአዴግ ቆሚ 15 ደቂቃ ሀሳብ እሰጣለሁ። በመጀመሪያ እንዴት ዋላችሁ? እንዴት ዋላችሁ? ነቃበሩስ? መጀመሪያ ሰማው ሚቅርና ነቃሩ ዞሯቸው ይከፈት ልባቸው እንግዲህ ጉንፋን ጉንፋን ይዞኝ ነው። ጉንፋን በሽታ ነው አይደለም? እንደያሙ ይለያየ እና ለቃ ገብርሃና ጉንፋን ይዟቸው አይዞት ጉንፋን እኳ አይገልም አሏቸው ይባላል። በእኔ የሚጀምር እናረጋገጫለው ይባላል። ጉንፋን ይገላል አይገልም አይታወቅም። ለማንኛውም እንደቱ አላቸው። እግዚአብሔር ይምከረን ያስተምረን ይፈት አንደበታችን ይፍታ። በመላ በግምት ከመናገር ይጠብቀን ይሰውረን እግዚአብሔር። በቀደም በመጀመሪያው ቀን የሰጠኋችሁ በጣም ወሳኝ ትምህርት ነበር። ምን ያህል አጤናችሁ ልኝ እንደሆነ እርግጠኛ መሆን ይከብደኛል። አንድ ጽሑፍ ሲጻፍ እንደ መሰረት የምንጠቀምባቸው ስንት ነጥቦች አሉ? አራት። ሁለተኛው ነገር ለማን ተጻፈ? እኛ ኢትዮጵያውያን በዚህ ጉዳይ ኢትዮጵያውያንን ስም ለጊዜው ድንበሩን ፖለቲካውንም ውስብስብ ጉዳይ ታውትን አስቀቃይ ባህል እያሉ ነው። ፖለቲካው ለፖለቲከኞቹ ትተናል። ኤምባሲ ይከታተሏል። ይህም ጉዳይ አንዳንዱ ቤተክርስቲያን ያን ፖለቲካውን ይዞ መጥቶ እዚህ ወፍጮ ቤት ሄዶ ቤንዚን ለመውቃት ይፈልጋል። ቤንዚን መሙራት ነው የሚኬድ ዱቄት ፍለጋ ወፍጮ ቤት ነው። ፖለቲካ እዚህ ይዞ መምጣት ማለት ቤንዚን ማደያ ወፍጮ ዱቄት ፍለጋ እንደ ማለት ነው። ይሄ የማን መድረክ ነው? የእግዚአብሔር። ይሄ አስመራም አይደለም፣ አዲስ አበባም አይደለም፣ ቀይ ባህርም አይደለም፣ ገፈርሳም አይደለም፣ ቀራንዮ ነው። ስለ ደም ነው የምንነጋገረው፣ ስለ ክርስቶስ ነው፣ ስለ መስቀል ነው የምንነጋገረው፣ ስለ ፍቅር ነው የምንነጋገረው። ድንበር ስለሌለው ሃይማኖት ክርስትና የምንነጋገረው፣ ስለ ሰማይ ነው የምንነጋገረው፣ ስለተወሰነ ክልል፣ ስለተወሰነ ፖለቲካ፣ ስለተወሰነ የሰዎች ተራ አመለካከት አይደለም። ስለዚህ አሁን የምናገረው ንግግር አዲስ አበባና አስመራ ያዋሃደ ንግግር ነው። ምክንያቱም ኦርቶዶክሳዊ ተዋህዶ ቤተክርስቲያን ከቀይ ባህር ጀምሮ ያለችው አንድ ናት ብለን ስለምናል ግድግዳ የለም ብለን ስለምናል፣ መጋረጃ የለም ብለን ስለምናል። ስለዚህ በቀደም በነገርኳችሁ ነጥቦች ላይ አንድ ጽሑፍ ሲጻፍ ለእነማን ነው የተጻፈው የሚለው በእውቀት መመዘን አለበት፣ መለካት አለበት። አሁን ቅድም ወንድማችን እንደነገረ የሚበላና የማይበላ እግዚአብሔር ራሱ የቱ እንደሚጠቅም የቱ እንደሚጎዳ ለይቶ አበጦ ይህን ብሩብሮ መመሪያ ሰጥቷል። ይህን በልምድ አይቶታል። አይደለም እግዚአብሔር ሐኪሞች በልምድ ያለ ምግብ እንዳትበላ ይታዘዛል። ለምሳሌ ስንዴ እንዳትበላ። አሁን የደም ብዛት ወይም ደግሞ ስኳር ያለባቸው ሰዎች እኮ የሚከለከሉት ምግብ አለ አይደለ? ይህ ግን በልምድ አግኝቶ ሐኪሞች እግዚአብሔር ግን አሁን አሳማን አትሙ ሲል የሚገርማቸው ነው። አሁን በተጠናው ጥናት አሳማን ለጤነት ጎጁ ነው ተገኘ። ሐኪሞች አልሰማችሁም? ለጤነት ጎጁ ነው ተገኘ። እግዚአብሔር እንደው ዝም ብሎ ፈጥሮ ለምን ይከለከላል? የሚጎዳ ለሚሆን የሚጠቅመን ሆን ለምን ይከለከላል? እንኳን አሳማን ስጋውን ሰጥቶ የለ እግዚአብሔር። እንኳን ያ የፈረስ ስጋ ሊከለከል ደሙን አጠጥቶ የለ እግዚአብሔር። በአዲስ ኪዳን መቶ ምን ቸገረው ብንበላ መቸገር ግን እግዚአብሔር አባት ነው። እንድንጎዳ አይፈልግም። አግበሳሾች እንድኖር ማለት አይፈልግም እግዚአብሔር። ስለዚህ ኢትዮጵያ እነዚህ ሁለቱ ከአዲስ አበባ እስከ አስመራ ያለው ሕዝብ ያለው ስርዓት ከብሉይ ኪዳን የመጣ ነው። እማንበላቸው ነገሮች ተበጥረው ተንጠርጥረው ተቀምጠዋል። እንብላም ብንል አያስችልም። አሁን ይህ ጥያቄ የሚሆነው አነጋጋሪ የሚሆነው ምን ቢሆን ነበረ? ቻይናውያን ሰርተን ወደ ክርስትና ብናመጣቸው፣ ኩባውያን ሰርተን ወደ ክርስትና ብናመጣቸው ምን እናድርግ? አሳማ እየበላን ነበር፣ ውሻ ፈረስም እየበላን ነበር። ይሄ ነው የእናንተ በጉና ዶሮ አይስማማንም፣ ምን እናድርግ ቢሉ ያን ጊዜ ለዘውም ወሳኞቹ እሸቱ አየለ ከበደ አይደለም ሲኖዶስ ያላት ቤተክርስቲያን
ቤተክርስቲያናት፣ ፓትርያርካላት ቤተክርስቲያናት፣ ሊቃነ ጳጳሳት ያሏት ቤተክርስቲያናት፣ ሊቃውንት ያሏት ቤተክርስቲያናት፣ ይህን ቁጭ ብለው እንዴት እናድርግ፣ ትርፍና ኪሳራው ይለካል፣ ጥቅምና ጉዳቱ ይለካል፣ የሰዎቹ ችግር ይታያል። ስለዚህ በዚህ ቀን በተሰበሰቡ ሲኖዶስ የኛን ጳጳሳት በተገኙበት፣ ፓትርያርኩ በተገኙበት በተወሰነ ውሳኔ መሰረት አዲስ ያመኑት ቻይናውያን ክርስቲያኖች፣ ኩባውያን ክርስቲያኖች፣ የሌላ ሀገር ክርስቲያኖች ተዋህዶ መሆኑ ቢፈልጉን በቤተክርስቲያኖች ቢያምኑባትን በአመጋገቡ ላይ ችግር ስለተፈጠረ ይህን ፈቅደናል ብሎ ሲኖዶስ ይወስናል። እየሰማችሁ ነው? የግል አስተያየት አንሰጥም በሃይማኖታችን። አሁንም አልቀድም አልተሰጠም። እኔ የሚመስጠት ነው ጊዜ እኔ የተጻፈውን እንድንነግራቸው እንጂ የመጨመር፣ የመቀነስ፣ የማጥበብ፣ የማስፋት መብት የለም። ምክንያቱም እቺ ቤተክርስቲያን ሁልጊዜ ያለው ተሰርታ ያለቀች ቤተክርስቲያን በተሰራ ቤት ደግሞ ገብቶ መኖር እንጂ መስኮት መንቀል በር መቅጠም አይፈቀድም። ስለዚህ አሁን በቀደም በነገርኳቸው ለምሳሌ የቅዱስ ጳውሎስ መንብቡ ጊዜ እንደው ይህን ሀሳብ የሚያላዝኑ ሰዎች ይህን ሀሳብ የሚያመነጅቁ ሰዎች እንደው የተገኘው ሁሉ ቢበላ ለዛው የሚገርማቸው ነው። ይህን ርካሽ ነው ካ ሀሳብ የሚያነሱት እኮ እንደው በምንኩስናው፣ በቅስናው፣ በድቁናው ሌላ ቦታ የሚሉ ሰዎች ናቸው። የሚገርማቸው በመጀመሪያ ደረጃ ክርስትና በትክክል የገባው ሰው እንኳን አሳማ እንኳን ውሻ እንኳን ፈረስ ጋር ሊታገል ከበግና ከፍየል የሚታገልበት ጊዜ የለው። ከላምና ከበለስ የሚታገልበት ጊዜ የለው። አይታቸዋል። እነ ዳንኤል እና አናንያ እና አዛርያ ፋርስ ባቢሎን ተማርከው ወርደው የባቢሎን ንጉሠ ነገሥት ናቡከደነጾር ብሉ ጠጡ ብሎ ከንጉሱ የሚበላው ከንጉሱ የሚጠጣው ለእኔ ከሚቀርበው ይብሉ፣ ለእኔ ከሚቀርበው ይጠጡ፣ መልካቸው እንዳለ ውበታቸው እንዳለ ውስጣቸው ውጫቸው እንዲጸዳ ብሎ አዞ ነበር። በኋላ ዋቤ ዳንኤል ከመ ይብላ እማእደ ንጉሥ ከመ ይርቆስ፣ እንዳይረስ ከንጉሱ ማዕድ እንዳይበላ ፈቀደ ወሰነ። ካበነፍን ፍሬ ምር ጥራጥሬ ስጠና ነው። ስለዚህ ሰው መርጦ መብላት አለ። ለጥቅም ብቻ አይደለም፣ ለጤንነቱ ሲሆን። ዛሬ ምዕራባውያን የገጠማቸው እኮ እንደው ከአይሲሲ ልቅ ከሆነ ምዕራባውያን እያሰጋቸው ያለው ውፍረት እኮ ነው የሚገርማቸው። አሸባሪዎቹ በካሜራ ተከታተሏቸው፣ ውፍረቱን በምን ይከታተሉ? አሸባሪዎቹ ሲያ ይከታተላል፣ ውፍረቱን በምን ይከታተሉ? በቶይተኛ ሰውነቱ በየአቅጣጫው ይከደዋል። በቃ ፈራረሰ ሰው ነው። አይታችኋል፣ ብዙ ውፍረት አሁን አበሸክትት ያለ ነው። አይታችሁ ነው ጥርጥር የቆጥመን ያደሩ እግዚአብሔር ይመልስ ይታነቅሰል ያደሩ። አሁን እኮ ስንረዳው ለካ ቆሞ መቆጥ እንዴት ያለ ጸጋ ነበረ። ድሮ እኮ አፌዝ ቀለል እኮ የታሸገ ምግብ ሲበላ አዲስ አበባ ቱሪስት ይመስለን ነበር። አንዳንድ ሰው ለካ የተረሸነ ምግብ ይልበላል ይገባል። በመዚ የደረቀ ሬሳ ቀብሩን ለማሰረት ምን ይደረጋል? ሬሳው አንድ ሰው ለምሳሌ ዛሬ ቢሞት አዲስ አበባ ሲገባ 8 ቀን ሊፈጅ ይችላል። አለ ታቁት አላችሁ። ነፍስ ከወጣች በኋላ የመጋዘኑ ይበሰብሳል። እንዳይበሰብስ ማድረገው ምንድን ነው? መርፌ ይወጋል፣ ይደርቃል። አሁን የምንበላው ምግብ መርፌ የተወጋ የምግብ ሬሳ ነው። ታቃላችሁ፣ የታሸገ ነው። እኛ የምግብ ሬሳ አለ። እንደውም አንድ ጊዜ ነው ይበላል። የዕለት እንጀራችንን የሚያገለግለው ለኢትዮጵያውያን ነው አለ። በየጦሩ ሰርተን ነው ምንበላው። ለፈረንጅ የዕለት እንጀራ ያገለግል የታሸገ የአራት ዓመት ብዙ ሁሉ ይበላል። ኤክስፐርት ጋር ተነበረ የዕለት እንጀራ የዓመት እንጀራችን ነው የሚባለው። እኔ አንዳንድ ጊዜ ጸጋችን ማወቅ አለብን። ልዩነትን ውበት ነው ብያለሁ። ልዩነት ጸጋ ነው ብያለሁ። ስለዚህ እኔ እንደዛ አይነት ጉዳዮች ላይ በፍትሐ ነገሥት የተደነገጋለ የተጻፈ አለ። በዚህ ጉዳይ የቱን እንብላ የቱን አንበላ ለሚለው ጉዳይ የኔም የአቡነ ማትያስም የሮቁስ አቡነ ጳውሎስም የሊቃውንቱ ውሳኔ አይጠበቅም። ምክንያቱም ተወስኖ ተደንግጎ ያለት ጉዳይ ደግሞ እንደዛ ላይ እንዳላነሳችን እንደ እንደና ደግሞ አሜሪካ ደግሞ ጥያቄ አሜሪካ ጥያቄ አለ ደግሞ እንደገና ሴቶች በወር አበባ ይገባ ወይ ነበር ሁልጊዜ የሚመነችል በቃ ዝም ብሎ በተለይ ደግሞ የሚጠይቁ ደግሞ ወንዶቹ እኔማ ጀርመኒያ ሲ አንተ ይፈሰር ምን አገባ ሴቶቹ አይጠይቁ ምሽ ብለው እኮ አምነው እበር ቆሞ ታዲያ እግዚአብሔር እኮ ነው ይሄ የጥንቃቄ ምልክት እኮ ነው ይሄ የቅድስና ምልክት እኮ ነው ይሄ። አባቶች እናቶች ፈሪዎች እኮ ነን፣ አማኞች ነን። ይሄ ደግሞ ከጥላቻ የመነጨ ፍቅር ፍርሃት እኮ አይደለም። ከመጣቴ እኔ እንደዚህ ሆኜ አልገባም ብለው ማንን አክብረው ነው? እስኪ ንገሩኝ፣ በመደብ ማንን አክብረው ነው? እግዚአብሔርን አክብረው እኮ ነው። ምን
ምን አለበት መዝዝ አለ መዝ ለጾም የሚያጠፋ ስለዚህ የተደነገገ ጋር እናቶች በወር ለሰባት እንደው ጠየቁ አንድ ቦታ ለመሆኑ አንድ ወር ስንት ቀን ነው አንድ ወር ስንት ቀን ነው 30 ነው አይደል አንድ ሴት ወደብ ይፈሳት የሚችለው ስንት ቀን ነው ሰባት ማክሲመም እንግሊዝኛ ካለጠብኝ ከፍተኛው ወደ ላይ መጨረሻው ጫፉ ወደ ታች እናንተ ማንዳር ላይ ቀበረ ነካኩታላችሁ በዚህ ጉዳይ ያ ግን እኛ ከመጽሐፉ የሚነግረ ከሰባት ወደ ስምንት ከተሸጋገረ ምርማ አግኝ ቤት ያሰባል እስከ ሰባት ግን ጤንነት ይሄ እግዚአብሔር በውስጣችን የሚያስወግድበት ነገር የተያዘመቸው እግዚአብሔር እያንዳንዱ ነገር እንደ አምላክ ስለሆነ ጠሊም ስለሆነ ሁሉን ነገር ለጥቅም ያደረጋል የሚገርማችሁ ነገር እና ሰባት ቀን እሺ አንድ ሴት ልበል ነው ሰባት ቀን ከቤት እንዲያቀረች ልበል ወይም ደግሞ ውጭ ቆማ አስቀደሰች ተማረች ልበል ከሰላሳው ቀን ስንት ቀን ይቀር ሰባት ቀን ስናነሳ ስንት ቀን ይቀር 23 ቀን አሁን በእውነት እንደ በእውነት እናዲስ ካልተባለ እንቀልል ከተባለ እንደ የሰይጣን ጉትጎታ እንቅልፍ ካልነሳን በስተቀር 23 ቀን በትክክል አስቀድሳበት በትክክል ቆርባበት በትክክል ተመራበት ከሆነ ሰባት ቀን ያንገበግባል አንገበግብም ግን ሰይጣን ምን ያደርጋቸዋል 23 ቀን ያስተኛና ሰባት ቀን ያበላቸዋል ለምናትሽ ቤተክርስቲያን አገር ይቀርተሽ አሁን የሰይጣን ጉትጎታ እናቃለን ይሄ አሁን አዳዲስ ምንድን ነው ተቃለ ጀርመን ላይ ጀመሩ ዛሬ የጀርመን ፓርላማ በቀደም ሰምታችኋል
ስንት ለስንት እንደሆነ አላውቅም። የተመሳሳይ ጋብቻን ህግ አጸደቀ። ሰምታችኋል? ቻንስለሯ አልፈልግም አላምንበትም፣ ግን ድምፄ ከዋጠ ምላደ ሊሆና አዝራ ተወርች ነው። እንግዲህ ጀርመን ማለት 99% አለ 100% የፕሮቴስታንት እና የካቶሊክ ሀገር ወይም በቀላሉ የምን ሀገር ነው ማለት ነው? የክርስቲያን ሀገር ነው ሊበሩ ይችላል። ዝርዝሩ እንደው ሳንገራለሁ በድፉ ወዴት እየሄደ ነው ዛሬ? እኛ ዛሬ እነዚህን ስርዓቶች እየገዘገዝናቸው ብሄርን ቁጥር እያሳሳናቸው ብሄርን ቁጥር እኔ የሚያስበኝ እነሱ አይደሉ የሚያስቡኝ። እነሱ ተነቅለው ሲያርቁ አቁ እየተነቀለ ከነደደ ከጥሩ ቤቱ ምን ምን ይታገኝ እኮ ሳቡ እኮ ነው ያለ። ስለዚህ አጥር ነው ስርዓት። አጥር የሌለው ቤት ባህልና ትውፊት የሌለው ሃይማኖት ቤቱ ሌደቦች ሃይማኖት ለፈናፈቃል መናሃያ። ስለዚህ እኔ ትናንት እንደተናገርኩት ለማን ተጻፈ? ለሮሜ ሰዎች ቅዱስ ጳውሎስ ጽፏል። አውልክ ቅዱስ የሮሜ ሰዎች ምን ነበሩ? ቅዱስ ጳውሎስ ያ የሰማችሁ የሮሜን መልእክት ለምን ጻፈላቸው ቅዱስ ጳውሎስ? ለምንድነው ስለ ምግብ ስለ ግዝረትም እኮ ጽፏል ቅዱስ ጳውሎስ። ምክንያቱም ጠብ ነበር። አይታችሁ እንደሆነ በቅዱስ ጳውሎስ መልእክቶች ስንት መልጻፉ ከአስራ አራቱ መልእክቶች ወደ አስሩ ስለ ግዝረት ያነሳል። ምክንያቱም ያ መልእክት በተጻፈበት ጊዜ አንገብጋቢ ርዕስ ግዝረት ነበር። ዛሬ ቅዱስ ጳውሎስ ይህ መልእክት ለኢትዮጵያውያን ቢጽፍ አንድም ስለ ግዝረት አያነሳ። ምክንያቱም ከገዝረ የሆን ያነሳዎች አንድም ስለ ምግብ ያነሳ። እኛ መብላት ያለብንን እየበላን መብላት የሌለብን ትተን የምንኖር ሰዎች። ስለዚህ እኔ እንደ አይነት ጥያቄዎች እንደ አይነት የምታመጡ የምጠይቁም ሰዎች የእንደ አይነት ጥያቄ የምታመጡም ሰዎች አቋም ሊኖራችሁ ይገባል። እንደው ዝም ብሎ ጥያቄ በመጣ ቁጥር አትጠይቁ። ሰው መቼም እምነቱ እየሳሳ በሄደ ቁጥር የጥያቄ ጎተራ ነው የሚሆነው። አይታችሁ እንደሆነ ኤች አይ ቪ የያዘው ሰው ምንድን ነው የሚሆነው? ኤች አይ ቪ ምሽጉን እያፈራረሰ መከላከያውን እያፈራረሰ ጉንፋኑ ጉልበት ያገኛል በዛ ሰው። አሁን ሰው እምነቱ እየሳሳ ሲሄድ ነገሩ ሁሉ ጥያቄ ይሆንበት። አምሮ ሲጠመቅበት የነበረው ጸበል እምነቱ ሲሳሳ በውሃና በጸበል መካከል ልዩነት ይጠፋበት። አምሮ እምነቱ ሲቀባ የነበረው ሰውዬ በእምነትና በአፈር መካከል ያለው ልዩነት ይዋሃድበትና እምነቱ ወደ አፈርነት ይወርድበታል። ጭንቅላቱ ስለዘቀጠ ማለት። ስለዚህ መመከት መቻል አለበት። በቃ ይሄ እምነቴ ነው፣ ኦርቶዶክሳዊ የተዋህዶ ልጅ ነኝ፣ በዚህ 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 ጉዳይ አላደርገው አላያቸው። ህንዶች ላላ ይበሩ ታቃላቸው ሰምታችሁ? ምን ስጋ ይበላሉ ይበላሉ አይበሉም? እኔ ባለፈው የዛሬ አራቱ ህንድ የሚባል ኒውዴት የሚባል ሀገር ይቼ ነበር። ለአንድ እዛ ሀገር አስፓልት ላይ እንኳን ብተኛ ክላስ አይደረግም። የተከበረች ሳት የለ። እንደኛ ሀገር ወተቷን ጠጥቶ በኋላ ወተቷ ስትነጥፍ አርጎ ስጋዋን መብላት የለም። ክብርት ናል። እነሱ ባህላችን ይጠብቃሉ፣ ትውፊታችን ይጠብቃሉ። ስለዚህ እንደው እንደ ምህርነቴ እንደ ወንድምነቴ የሚመመታችው ያላችሁ እስክመጣ ድረስ በዚህ በዮሐንስ ራእይ ምዕራፍ 2 ቁጥር 5 ላይ ወንጌላዊ የጻፈው ነገር አለ። እስክመጣ ድረስ ያላችሁን ጠብቁ ይላል እግዚአብሔር። እስክመጣ ድረስ ያለንን ጠብቀን እንኑር። ይሄንን ዋናው ትልቁ ግን ምን ያስፈልጋል? እምነትን ባህልን ከስራ ጋር ማገናኘት ያስፈልጋል። ውጤታማ መሆን ያስፈልጋል። አንዳንድ ጊዜ ስላሳማና ስለበግ የተጨቃጨቀ ጭንቅላታችን ከአሳማ የከፋ የሚያወጣ ከሆነ ምላሳችን መርዝ የሚተፋ ከሆነ የበግ ስጋ ብንበላ እኮ ዋጋ የለውም። የፍየልም ስጋ እኮ ብንበላ ዋጋ የለውም። ስለዚህ እምነቱ ባህል አለው፣ ትውፊት አለው፣ ያ መጠበቅ አለበት። እንዳልኳቸው እነዛ መጽሐፍ ቅዱስ ያሉ መልእክቶች ለእነማን ተጻፉ? ለአረማውያን፣ ለአህዛብ። ቅዱስ ጳውሎስ ለእስራኤላውያን የጻፈውን የዕብራውያን መልእክት ትናንትና ጠቃቀሸላቸዋል አለ። ነገ ምጠቅሰዋል በደብረ ታቦር ብሎ ቅዱስ ጳውሎስ ለዕብራውያን በጻፈላቸው መልእክት ላይ አንድም ስለ ግዝረት አላነሰም። አንድም ስለሚበላና ስለማይበላ አላነሰም። ምክንያቱም ያን አውቆ ጠብቆ ይኖራል። አሁን ጥያቄው ምንድን ነው? በብሉይ ኪዳን ካህንና በሐዲስ ኪዳን ካህን መካከል ያለው ልዩነት ማወቅ ነበር የነበረባቸው። የተለየ ነገር የለም። ስለዚህ እኛ ኢትዮጵያውያን ሀበሾች ነን። ምናልባት ኤርትራ ካላቸው ኢትዮጵያ ሲባል እንደው የባዶነት የመገለስ ስሜት እንዳይሰማቸው ኢትዮጵያ ሀበሻ ነው ግድ የለም። እንደገና ደግሞ እኛ ከተስማማን እኮ ኤርናጵያ ብለን መፍጠር እኮ እንችላለን። ከሁለቱ ቋንጣ እንችላለን። ስም እኮ ነው የምን ምስጢረ ስላሴ አይደለም። እናንተ ደስ ካላችሁ ከኤርትራ ሁለት ፊደል የኢትዮጵያ ሁለት ፊደል ወስደን ምን የምን ውብስ መፍጠር እንችላለን። እንደኛ ግድግዳው እንናደው ከተባለ ግን እኛ ምንንደው ሚሳኤል ይገነባዋል እንጂ ደህና መሻችን
አምስት ደቂቃ ልጨምር? አዎ ልጨምር። ሌላ እናታችን ጥያቄ ተመልሶ ወጣ? ወደዚህ ነው። ሌላ ሮማማ እና ይሄ በጣም ጥሩ የሱ አሰብ በጣም ስለገበ ይሄን ያለው ያወራው ታይፋና የተናገሩት ወሬ ማለት ነው። ወሬ ይባል ቡና ተወልቶ የሚደሰፈው ይሄ ቡና ተፈጥሮ ትምህርት ነው። ሌላው ይሄን የመሰሉ ጥያቄዎች ምን ተጠይቁ ጥያቄዎች አሉ። ለመሆኑ በአርባ ቀን ክርስትና የምናስነሳው በሰማንያ ቀን የምናስነሳው ለምንድን ነው የሚበደላ ጥያቄ። ይሄም ለኢትዮጵያውያን አይጠየቅም፣ ለኤርትራውያን ይሄ ጥያቄ አይጠየቅም። ይህ ጥያቄ የሚጠየቀው ለሮማውያን፣ ለጀርመናውያን፣ ለፈረንሳውያን፣ ለአሜሪካውያን ለምንድን ነው የማይጠየቀው? ለምን ጥያቄ ሊሆንብን የማይችለው ሲባል ቅድም ወንድማችን ባስተማረን ጥልቅ ትምህርት ኢትዮጵያ ብሉይ ኪዳን የተቀበለችው ከአዲስ ኪዳን ጋር አብረ አይደለም። እንደሚታወቀው ጃንደረባው በ34 ዓመተ ምህረት ኢየሩሳሌም ነበር ሄደው። ለምንድን ነው የሄደው? ኢትዮጵያ የብሉይ ኪዳን እምነት ተቀብላ ነበር እና በብሉይ ኪዳን ስርዓት መሰረት ደግሞ ያንን እምነት የተቀበለ አንድ ሰው በአመት 3 ጊዜ ኢየሩሳሌም ዋናው ቤተ መቅደስ ባለበት ቦታ የመገኘት ግዴታ አለበት። ዛሬ ሙስሊም ወንድሞቻችን ታውቁ እንደሆነ በየአመቱ ሀጅ ያደርጋሉ። የት ነው የሚሄዱት? መካ ሳውዲ አረቢያ ይሄዳሉ። በየአመቱ አንድ ሙስሊም አቅም ካገኘ ከታዘዙት 5 ትእዛዛት መካከል አምስቱን ማውቃቸዋለሁ እኔ፣ ከአምስቱ ትእዛዛት መካከል አንዱ መካ ሄዶ ሀጅ ማድረግ ነው። በዛን ጊዜ ወደ ብሉይ ኪዳን ሲሆን በብሉይ ኪዳን ደግሞ እንደገና አንድ የብሉይ ኪዳን እምነት ተከታይ የኦሪት እምነት ተከታይ በአመት 3 ጊዜ የት መገኘት አለበት? ኢየሩሳሌም መገኘት አለበት። እንደ ይሄን አሁን በሐዋርያት ሥራ ምዕራፍ 8 ላይ የተጠቀሰው ጃንደረባ ለዚህ በዓል ሄደ ነው። በዓሉ ፋሲካ ነበር። ኢየሱስ ክርስቶስ መንፈስ ቅዱስን ለሐዋርያት በላከበት ሰሞን ሄደ ሰው። ስለዚህ ቅዱስ ጴጥሮስ ሲያስተምር በቦታው ላይ ነበረ ያው ሊቃውንት ሲናገሩ በቦታው ላይ ነበረ። ስለዚህ ፊልጶስ ይህን ጃንደረባ ያገኘው የጥቋላ መጽሐፍ ሲያነብ ነው? ስለ ከዋክብት ምርምር ሲያነብ ነው? ምናልባት ፊልጶስ ያገኘው አንድ ጣሊያናዊ ቢሆን አንድ ጀርመናዊ ቢሆን ምን እያነበበ ያገኘው ይመስላችኋል? የፍልስፍና መጽሐፍ ወይ ስለ ጣዖት የሚያወራ ወይ ስለ ጥቋላ የሚያወራ ነበር? ይሄ ሰውዬ የማን ትንቢት እያነበበ ነበር? የኢሳይያስን ትንቢት እያነበበ ነበር። ለዛውም ደግሞ ስለ ምስጢረ ስጋዌ፣ ስለ ምስጢረ ድነት፣ ስለ ኢየሱስ ክርስቶስ የሚናገረው ክፍል እያነበበ ነበረ። ለመሆኑ ጠየቁ፣ ምን እያነበበ ነው አለ። ጥያቄው በነፍሱ ሰውየውን ለመለወጥ ስለፈለገ ነው። ሐዋርያ ገብቶታል፣ መንፈሱ ያደረበት ስለሆነ የልቡን መሻት አውቆለታል። ምን እያነበብክ ነው? ይሄው ትንቢተ ኢሳይያስን መጽሐፈ ኢሳይያስን 53 እያነበብኩ ነው። ለመሆኑ ምን እንደሚገባህ ተረድተዋል? ጨዋንን ኢትዮጵያውያን በሆነ ጠይቀን መረዳት ልማዳችን ነው። ምን አለ ያ ጃንደረባ? ያስረዳኝ የተረጎምን ሳይሆን እንዴት አውቀዋለሁ? ይሄ ነው ጥሩ ክርስቲያን የሚባለው። ዛሬ የምዕራቡ ዓለም የፈጠረው አደጋ መጽሐፍ ቅዱስ ለተለያየ ትርጓሜ የተጋለጠ መጽሐፍ ስለሆነ አላዋቂ ሰዎች ይዘው እንደፈለጉ ስለሚበልጡት እንደፈለጉ ዶሮ ስንት ምልት ናላት እናቶች? አቤት 12። አሁን ወንድ ሊያድግና ቢሰራ 36 ሊሆን ይችላል። ምክንያቱም ሁለቱ አንዱ 3 አንድ 4 እያደረገ እናንተ በምን መጽሐፍ ቅዱስ 12 ብልታል ወይም ደግሞ የራሱ ብልታል የራሱ መስመር አለ። በዛ መተርጎም አለበት። ማንም እንዳገኘ ሊተረጉም ቅዱስ ጴጥሮስም ተናግሯል። ይሄ መጽሐፍ ቅዱስን ማንም ለራሱ ፍላጎት ሊተረጉም አይገባም። ምክንያቱም መጽሐፍ ቅዱስ የጻፉ ሰዎች በመንፈስ ቅዱስ የተነዱ ናቸው። መንፈስ ቅዱስ ያደረባቸው ሰዎች ናቸው። ስለዚህ ሊተረጉም የሚችለው ማን ምን አይነት ሰው ነው? መንፈስ ቅዱስ ያደረበት ሰው ነው። ስለዚህ ያ ጃንደረባው የሚተረጉምን ሳይኖር እንዴት ነው ቃል? በዚህ ጊዜ እግዚአብሔር ደግሞ በፊልጶስ አለ፣ ይሄው እንደዚህ በሰው ስለወገን ቆሰለ በሸላቾቹ ቤት ብያ የክርስቶስን ታሪክ ነገር ተረጎመ። ይሄ ማለት ኢየሱስ ክርስቶስ ነው፣ አምላክ ተሰቀለ፣ ሞተ ብሎ ነገር። በኋላ ለመዳን ምን ላድርግ አለው? ተጠመቅ አለው።
ታዲያ ለመጠመቅ ውሃን ለፊት ምን ያስቸግረኛል ለመጠመቅ? ትችላለህ። አምኖ አውቆ እጁ ሲሰጥ አጠመቀ። ስለዚህ የጃንደረባ ኢየሩሳሌም ሄደው የምሥራት የጣዖት ሥራ እንደናስፈጸሙ ነገሩ የምሥራት ሥራ ተፈጸሙ። የኦሪቱ ሥራ የኦሪቱ ሥራ ይሄ ሰው አሁን ከኢትዮጵያ ሲወጣ ወደ ኢየሩሳሌም ሲሄድ ምን አይነት ምግብ እንደሚበላና እንደማይበላ ለማጣራት ነው አይደለም። እሱንማ እየኖረው ነው። አዲስ የመጣው ምንድነው? ኢየሱስ ክርስቶስ ተወልዶ ምስጢረ ድነት ተጀምሯል። ዘመነ ሐዲስ ኪዳን ተጀምሯል። ይሄንን ወንጌል ጃንደረባ አልሰማ ፊልጶስ አጠመቀው። ከዛው ለኢትዮጵያ መጣ። ጅምሩን መሰረቱን ጣለው። ኋላ ግን እንደተባለው ፍሬምናጦስ አባ ሰላማ መጣ። ከዛ በኋላ ተሳቱ ቅዱሳን አውሮፓውያኑ በሁለት ባህሪና በአንድ ባህሪ መካከል በተደረገው ፍልሚያና ግፊያ ኢትዮጵያ መሸሻ ስለነበረች በእውነቱ ለክርስቲያኖቹ ብቻ አይደለም እነ መሐመድን መልእክተኞቻቸውን ወደ ኢትዮጵያ ልከዋል። በዛን ጊዜ ኢትዮጵያ መሸሻ ነበር። ዛሬ በአራት ማዕዘን እንደ ጨው ሰርብ እንደ ጨው ዘር ተበትነን መጡ መጡ እንደ ጉድ ከመፈላለት ከመጠላታችን በፊት ኢትዮጵያ መሸሻ ነበረች፣ መደበቂያ ነበር። ዛሬ አንድ ኢትዮጵያዊ መጣ ማለት በእውነቱ ድርቅ እንደመጣው ሊቆጥሩት ይችላል። ምን ያህል ክብራችን እንደዘቀጠ እንደወረደ። ድሮ በረከት ነበር። ድሮ የት ይገኝ ነበር አበሻ? ጸጋ ነበር። ጀርመን ሀገር ሲሄድ እኔ ድሮ ቪዛ የሚጠይቅ አበሻ አይገኝም ነበር፣ ዝም ብሎ ይገባ ነበር አሉ ሲነግሩ። አፄ ኃይለ ሥላሴ ብርድ ልብስ ረድተዋል አሉ። ዛሬም ብንናገር በሆነ ያራቆታችን ሆነ ረተን ነበር ማለት ያለፈ ንግስ የለትራ ተወልም ይላል። እነሱም አይቀበሉ ነቱን ለመናገር። ስለዚህ በዛ ጊዜ ወደ ኢትዮጵያ የመጡ ተሳቱ ቅዱሳን ዛሬ በትግራይ ገዳማት ተሰርቶላቸው ከየት መጡ አልተባሉ። ሃይማኖት ወንዝ የለው፣ ቀለም የለው፣ ዘር የለው፣ ጎሳ የለው፣ ተራራም የለው፣ ድንበር የለው። ከቀለም ያልፋል፣ ከቋንቋም ያልፋል፣ ከፖለቲካ አመለካከትም ያልፋል፣ ከሀብት ከስልጣን ከጉልበትም ያልፋል። እነዚህ ተሳቱ ቅዱሳን አቡነ አረጋዊ የትግራይ ልጆች አላቸው ስ ትግርኛ የምትናገሩ አቡነ አረጋዊ ሲባል ድሮ የትግራይ ተወላጅ መስሏችሁ ነበር አይደል? ብዙ አበሻ እኮ እንደዛ ነው የሚያስበው። አቡነ አረጋዊ ሲባል እዛው ጎንደር ነው ሀጎስ በሬ ይመስሉታል። አንዳንዱ ስ የሚገርማቸው አቡነ አረጋዊ ከውጭ መጡ ፈረንጅ ናቸው። ነገር ግን ኢትዮጵያውያን ጨዋ ስለሆነ የትግራይ ጨዋ ስለሆነ የኢትዮጵያ ጨዋ ስለሆነ ደግ ህዝብ ስለሆነ ፈረንጅነታቸውን ሳይሆን ያየው የክርስቶስ መሆናቸው መስቀሉን ያየ ወንጌሉን ያየ ክርስትናውን ያየ ክርስትና ቀለማያይ መልካያይ እንደው ለአንድ እያየ የሚገዛ ነጋዴ ነው። ዘር የሚመርጥ ገበሬ ነው። አሁን ዛሬ አሽቆልቁለን አሽቆልቁለን እኮ በአሜሪካ እኮ የትግሪ ቤተክርስቲያን አለ እኮ አይደል? የአማራ ቤተክርስቲያን የጎንደሮች ቤተክርስቲያን አለ እኮ። ወርደን ወርደን አሽቆልቁለን ክርስቶስ የሞተለትን ዓላማ ጨፍልቀን እኮ የየራስ ድንበር እኮ ሰርተናል። እነ ጴንጠሌዎን በትግራይ እነ አቡነ አረጋዊ በትግራይ እነ አርሴማ ኢትዮጵያ ውስጥ የገነነች ይሄን ያልኩ እሷ እኮ አርሜናዊት አውሮፓዊት እኮ ነው። ወርቄ በላይነሽ ጌርቄ እኮ አይደለችም። ግን እኛ ከቋንቋ በላይ ነው ሰቀል እንደለቀ እነዚያ ቅዱሳን መጥተው የግዕዝን ቋንቋ ጠሉ። ብዙ የውጭ መጻሕፍት በግዕዝ ቋንቋ ተተረጎሙ። አሁን ደግሞ በተደረገ ጥናት በአምስተኛው መቶ ክፍለ ዘመን የተጻፈ መጽሐፍ ቅዱስ በብራና ትግራይ ውስጥ ነው። ይገርማችሁ ሌላ ገጽ ግሪክ ምድር ሲቆፈር ጣዖት ነው የሚገኝ። አረብ አገር ስትሄዱ ከላይ ፈንጅ ነው፣ ከላይ ነዳጅ፣ ከውስጥ ነዳጅ አለ፣ ከላይ ፈንጅ አለ። እኛ አገር ግን አረቀን ብንቆፍር እኮ ጸበልና ታቦት ነው የምልህ ፈንጅ ነው የሚኖር ይመስለኛል። ይሄን ካልቀበር ወደ እና ይሄ ክርስትና ወደዛ ሲመጣ ቅድም እንዳልኳቸው ወንድ ልጅ በአርባ ቀን ለምንድን ነው የምናስነሳ? ሴት በሰማንያ ቀን ለምንድን ነው የምናሰጥ? አሁንም ደግሞ የሚላዘን ሌላ ሀሳብ አለ። ያላነበበው የዋሁን ቀናውን ህዝብ ለማንበብ ጊዜ የሌለው በስራ ሲንገላታ የሚውለውን ህዝብ ለማንገላታት ደግሞ የሚፈጠሩ ጥያቄዎች አሉ። በእውነት የአርባ ቀን ልጅ ምን አውቆ ነው የሚጠመቀው? የሰማንያ ቀን ልጅ ምን አውቆ ነው የሚጠመቀው? ዝም ብለን ዋ እየዘፈቃችሁ የሚል በእውነት አይደለም። ለክርስትና ለፍልስፍና እንኳን የማይመጥ ከናነግር የሚናገሩ ሰዎች አጋጥሙ። ለመሆኑ በኦሪት ዘሌዋውያን ምዕራፍ 12 እግዚአብሔር ለሙሴ እየሰማችሁ ነው? ለሙሴ በሰጠው መመሪያ ወንድ ልጅ በአርባ ቀኑ ሴት ልጅ በሰማንያ ቀኗ ወደ ቤተ እግዚአብሔር ወደ ቤተ መቅደሱ ይምጡ ብሎ መመሪያ የሰጠው ማን ማን ነው? ማን ነው? ጮክሮ በወልክ ናቸው። ማን ነው? እግዚአብሔር። እግዚአብሔር አሁን የአርባ ቀን ነጻ
ጻድ ነፍስ እንዳናወቀ አያውቅ የሰማንያ ቀን ጻድ ነፍስ እንዳናወቀች አታውቀ የአርባ ቀን ጻድ የሰማንያ ቀን ጻድ እኛን ነው እንጂ የማያውቀን እግዚአብሔርን ያውቀው ፈጣሪውን ያውቀዋል። አይታችሁ ቅዱስ ዳዊት እኮ እንከርሰኔ አንተ አምላኬ ከናቴ ማይጸን ጀምረን አምላኬ አንተ ነህ እግዚአብሔር አንድ ነው። ለዚህ ነው
ኦርቶዶክሳውያን የተዋህዶ ሊቃውንት ንባቡን ከሉሊ ምስጢሩን ከሐዲስ ታቦቱን ከሉሊ መስዋዕቱን ከሐዲስ ወስደው ያማረ የሰመረ ለጭንቅላት ላይኖር ለህሊና ማረፊያ ለጸጥ ለነፍስ ማረፊያ በነፍስ መጽደቂያ በስጋ መታወቂያ የሆነ በህሊና ሰው ሊሆን አቀናጅተው ጅሮች አይደሉ። እውነቴን ነው የምላቸው፣ ማርያምን ጅሮች አይደሉ። አሁን እያደረ የገረመኝ ምን ያህል ልባቦች አባቶች ነበሩ፣ ምን ያህል አስተዋይ አባቶች ነበሩ። ነገን የሚያድሩ ከነገ ወዲያ የሚታያቸው ትውልድ። እስኪ በእውነታውን ጥምቀት ለፈተና ታቦቱ ይዘን እንወጣለን አይደለ? በሀያ ታቦቱ ይዘን እንገባለን። ታቦቱ ከየት አመጣ ነው? ከየት አመጣ ነው? ከብሉይ ኪዳን ነው አይደለ? አባቶቻችን ታቦቱን ከብሉይ ኪዳን አመጡና የምንዘምረው መዝሙር የምንቀድሰው ቅዳሴ የምንሰዋውን መስዋዕት ደግሞ ከየት ወሰዱ? ከአዲስ ኪዳን ወሰዱ። እንዴት አስቦ ሰሩት መሰላቸው? አሁን የጥምቀት ዕለት ታቦት ይዘን አጅበን የምንዘምረው መዝሙር ነው ትዝ ይላቸዋል። እስኪ አንብሉ። ወረ ኢየሱስ ወረ ኢየሱስ ይጠመቅ። አሁን የሐዲስ ኪዳን ደግሞ የብሉይ ኪዳን ነው። የሐዲስ ኪዳን ካህኑ ራሳቸው የተሸከሙት ወይም የተሸከሙት ባለው ቁንታ ነው ያከበሩት ነው የሚባለው። ታቦት ተሸከመ፣ ታቦት አከበረ ነው የሚባለው። ታቦት አከበረ የሚሉ ታቦት ከብሉይ ኪዳን የመጣ ነው። እየዘመርን ያለው መዝሙር ሲማ ነው የሐዲስ ኪዳን። ሄደ ለዛ ሌሊ ቅዳሴ ይቀደሳል። የሚቆርቡ ሰዎች የማንን ስጋ ይበላሉ? የማንን የሚጠጣ በግና እንዳለን ነው ታቦቱ ላይ ደግሞ ፍየል እናግበታለን፣ ላምና በሬ ኮርማና ጊደር እናግበታለን። እሱ በሙሉ ጣሽው ቀርቷል። ከብሉይ ኪዳን የሚጠቅማቸውን ወስደው ከአዲስ ኪዳን ጋር አዋህደውታል። ይህንኛ በትክክል እናስረዳቸው እንችላለን። መምህራን በቅድስና ባንረዳቸው በእውቀት ልንደጉማቸው እንችላለን። ምክንያቱም እናንተ በተለያየ ስራ ተጠምዳችሁ ስትሉ እኛ ሌላ ስራ መጽሐፍ ማገላበጥ ነው። እንጀራችንን ጭምር ስለሆነ መጠቂያችን እንችላለን፣ መኖሪያችንን ጭምር ስለሆነ ነው። እናንተ ታክሲ ምትነዱ በየቦታው በየስራ ቦታው ትንገላታለች ማንያ ጊዜ የላቸው። እኛ ደግሞ ታክሲ አለ እናንተ ነው የምንነዳው፣ ምን የምንነዳው ነገር የለም እናንተ ነው የምናስተምረው አለ እና አሁ ያልበት ስሜት ውስጥ አስገብታለሁ። ነገረን ያስተማረ ሁና ምስጋና ይግባል ይግባው። እስክመጣ ድረስ በሉሲ እስክመጣ ድረስ ያላችሁን ጠብቁ። ሮሜ 14 ነው ቁጥር 14 15 እስኪ ቆይ እንደዚህ ነው ብለህ አሁን እስቲ እንትጥስ ወደዛች አይዟችሁ ታውሩ ለማንኛውም እሺ። ለእግዚአብሔር መንግሥት ጽድቅና ሰላም የሐዋርያ ቅዱስ ጳውሎስ መልእክት ለሮሜ ሰዎች ምዕራፍ 14 ከቁጥር 17 እስከ ቁጥር 17 የእግዚአብሔር መንግሥት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ናት እንጂ መብልና መጠጥ አይደለችምና እንደዚህ የእግዚአብሔር መንግሥት እስመ ይኩን መንግሥተ እግዚአብሔር መብልዐ ወመስትየ። የእግዚአብሔር መንግሥት የመብልና የመጠጥ መጽሐፍ አይደለም። ሮሜ 14 ቁጥር 15 ጀምሮ አሉ። በነገራችን ላይ
እዚያ እንቅልፍ እምቢ ይላቸዋል አይደል? እምቢ ይላቸዋል? ሁሉ ሰው እምቢ ይለዋል። አይተኛም አብዛኛው ሰው። አንደኛ ድካም አለ፣ ሁለተኛ ስትረስ አለ፣ ሶስተኛ ማይጠፋማ የሚለዩት ብዙ ችግሮች አሉ። ማታ ማታ አንዳንድ ምዕራፍ አርባችሁ ምትተኝ ማታ ሰምታችሁኛል። አንዳንድ ምዕራፍ በአንዳንድ ምዕራፍ ሌላ ነገር ኳለ። አሁን ለምሳሌ መጽሐፈ ምሳሌ፣ መጽሐፈ መክብብ፣ መዝሙረ ዳዊት። አሁን መዝሙረ ዳዊት እንደ በቀን አንዳንድ ብታነቡ፣ በቀን አንዳንድ ሁለት ሁለት ብታነቡ፣ ሁለት ነገር አንደኛ ምስጢር አለ፣ ሁለተኛ ጸሎት ነው፣ ሶስተኛ ታሪክ ነው። በመዝሙረ ዳዊት የማይካተት ነገር የለም። ስለዚህ ስትተኙ ማታ ማታ አንዳንድ ምዕራፍ እያነበባችሁ ብትተኙ ትጠቀሙበታላችሁ፣ ትድኑበታላችሁ፣ ትጽናኑበታላችሁ። ደሙዝሙሮ ሰው ጋር እየጠየቀ ነው ቅርፋ ወስደኛ ላይ ያሉ በስልክ እዚህ የዛ ሀገር ስልክ ደግሞ አንድ ወር ላይ ነው የሚቆም የሚሞላው። በጣም መከራ ነው። በዘቁ ተበድላችኋ በጣም ታሳዝኛላችሁ። ካርድ የሚሞላ ጥሩ ነበረ፣ ካርድ ይገላግላችሁ ነበር። አሁን ካርድ ስለማወር ላይ ነው በቃ 24 ሰዓት የሚወራበት ያለ። አሁን እኛ ሀገር ቤት ለማማት ባየ ፈለ ካርድ እያስቸገረው እውነት ነው። እንደዛ አሁን እንደዛ ያለ ወር እየተቀ የኮንትራት ስልክ እንዳይገባ ጸለይኩ በቀደም ጌታ ወይ እዚህ የሰማሁትን እዛ ታሰማኝ አሉ። እንደምና ኢንተርኔቱ ፌስቡክ ላይ ኢንተርኔት የለም እኛ ጋር ኔትወርክ የለም። ይበል ይመስል እግዚአብሔር በዚህ ማታች ለኔትወርክ ቢጨምሩ ምን ይውጠን ነበረ እንባላ ነበርና ለበጎ ነው ብዬ ወሰድኩ። ስለዚህ አሉ አንዳንድ ምዕራፍ ማታ ስትተኝ አንዳንድ ምዕራፍ መጽሐፍ ቅዱስ ስላሳያቸው አሰሙ። ከዛ ፓራስታሙ ከማስቀመጥ ነጻ ትወጣለች ማለት የራስ ታጅን ከመቀለብ ነጻ ትወጣላችሁ። መጽሐፍ ቅዱስ እረፍት ይሰጣል፣ አይምሮን ያሳርፋል። እኔ አይምሮን አንዳንድ ጊዜ ነው ዞር ሲልብኝ ከዮሐንስ አፈወርቅ ወይ ከመጽሐፈ መነኮሳት ወይ ከአንዱ ያስቀደዋቸው ንባቦች አሉ። ከዛ ልክ አንዱን አንቀጽ አስነብብ ጭንቅላት በያለበት ተረጋግጦ ሐዋሳት ይረጋጋሉ። ልብን እስካልተቆረቆመ ያምዳል። እብደቱ መሰለህ እዚህ ውስጥ እኳ ያለ አፕሊኬሽን ነው ገና